ተሰብስባችሁ የጸለያችሁ የጌታችን አምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ያስተሰርይላችሁ። ሥጋ መለኮት ስለሚባል ሥጋ ሕግና ሥጋ ደም ስም ስለሚሆን ደግሞ የአሸናፊ እግዚአብሔር ልጅ በድንግልና አብድንግልና የሥጋ ድምፅ የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ በዘላለሙ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም በዚህ ቅዱስ ስፍራ የተሰባሰባችሁ ሁሉ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ነው። ለስማ ሁለት ጊዜ ባለፈው እንዲምረን በሚመጣው እንዲጠብቀን ስለ እናቱ ስለ ንጽሕት ድንግል ማርያም ምሮ ይቅር እንዲለን በእንተ እግዝእትነ ማርያም ወልከሙ አቤቱ ጌታዬ ኢየሱስ ክርስቶስ ሆይ ንስሐን የምትቀበል ኃጢአትን ይቅር የምትል በደልን የምትደመስስ የእኔን ባሪያህን የሕዝቡን ኃጢአት ይቅር በል ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ያሉ ምስለ ኩልክ አሜን። እግዚአብሔር ባርከነ። ብሩክ ዘዋብ እነዚህ ጸጋ ጽብል ተሳትቀው ስ እንዳት ወደ አደራ እንግዲህ ትንሽ ነው የቀረው። ማርያማዊት ተነስተልኝ እንደምንሽ ስማይል ኖ ኢትስ ኦኬ